በርበሬ ያለው ነገር በልቶ ያቀም ያለፈው አሙስ መጣ የተጸለየበት ዘይት ይዞ ከዚህ ወጣ እንደወጣው ምግብ አዘስኩና ዘይቱን ምግቡ ላይ ረጨው በላው የሚያቃጥል ነገር ከዛ ቀን ጀምሮ እየበላው ነው እኔ ጤነኛ ነኝ ይላል ለ20 አመት አንድ አመት አይደለም አዎ ሁለት አመት አይደለም ለ20 አመት በርበሬ የሚባል ነገር ከበላ ጉዱ ነው የሚፈለው ነገር ግን እዚህ የተጸለየበትን ዘይት ይዞ ወጣ ከዛች ክስፈት ጀምሮ የጠጓራ በሽታ ከኔ ላይ ተነሳ ይላል ለጌታ ክብር አምጡ ሃሌሉያ ልጸልላችሁ ስም ያለው ስም የሌለው የትኛው በሽታ ከዛሬ ማታ ጀምሮ ካንተና ከቤት ይነቀል ይነቀል ከቤታችሁ ይነቀል አሜን ኢየሱስ ጌታ ነው ወንድሜ ያለ ያለው ገስታውስ ገባሁኝና አለ ልክ ገስታውስ እንደገባው መንጃ ፍቃድ ይዛሃል አለኝ አለ አይ መንጃ ፍቃድ አላያስኩማል መኪኖች እየመጡ ነው ስለዚህ መንጃ ፍቃድ አዘጋጃ አለኝ በእጄ ሳይውል ሳይቆይ 00 የህዝብ ማመላለሻ መኪና በእጄ ገብቷል ለጌታ ክብር ይሁን Hallelujah. እኔ በለዚህ በዳበኛ ነኝ ሁሌ ነው የምመጣው ይሄ ለኔ ቤቴ ነው እጅግ በጣም ከፍተኛ የሆነ ማጸን ካንሰር ነበርብኝ ገስታውስ ገብቼ ጸልዬ ተፈውሻለሁ ያ አይደለም የገረመኝ ያንን ከመሰከርኩ በኋላ እና ያልካጠራትና እንደዚህ እጇን ይዘ ያዞርክ ነበርና ስለ ወንድሟ ጸለክ እጅግ በጣም ከፍተኛ ስራት ውስጥ ነው ያለው ጎበዝ ተማሪ ነው ፎራም ጥቶ ነው የመጣው ግን ጣላት እንደዚህ አስሮታል እንደዚህ አልከው ከዚህ ቀን ጀምሮ ከወንድምሽ ላይ መርገም ተሰብሯል አልክ አሜን ብላ ተቀበለች የሚገርመው ነገር በዛ አመት ፈተና ተፈትኖ አልፎ አሁን ሰቃይ ተማሪ ሆኖ ዩኒቨርሲቲ ነው ያለው ትላለች ለጌታ ክብር ጭብጨባ አለታ ይሄ ብቻ አይደለም ያን ቀን ያማይ ነበር ከፍተኛ የሆነ የቆየ ጨጓራ ነበርብኝ ከዛም በኋላ በራይ ጸለክልኝ ከዚህ በሽታ ተፈውሳል አልከኝ አሜን አልኩኝ ይሄው ጨጓራ ነፃ ሆኜ ማልበላው ምግብ የለም ማልጠጣው መጠጥ የለም ነፃ ወጥቻለሁ ይሄን ላደረገ ጌታ አረጉባኤ ክብር አለታ ጭብጨባ አሜን ጨጓራም የለም ጨጓራም የለም ካንሰርም የለም ካንሰርም የለም የወንድምሽ ግን ተስተካክሏል ወንድሜ ዛን ጊዜ ብዙ ረጅም አመት ነበር ትምህርት 10 አመት አቋርጦ ነበር ወንድምሽ ለስንት አመት ነው ትምህርትን ያቋረጠው 10 አመት አቋርጦ ነበር እውነትሽ ነው እውነት ለአካዳሚ ገባው ሰው ነው የሚገባ 10 አመት ትምህርት አቋረጠ ከጸለይክ በኋላ ፎራ መጣ አሃ ነው ወና አመተው አስር አመት ሙሉ ለጌታ ጉባኤ ክብር ለታ ጭብጨባ ደስ ያለ በጌታ በኢየሱስ ስም በእናንተ ቤት ከዚህ በኋላ የአይምሮ ኬስ ያለው ሰው አይኖርም አሜን በሽተኛ አይኖርም አሜን ያበደ አይኖርም አይኖርም ትምህርት የማይገባው ልጅ አይኖራችሁ አሜን ልጆቻችሁ የተባረኩ ይሆናሉ አሜን ትዳሪ የተባረከ ይሆናል አሜን በገባችሁ ቦታ ሁሉ መቆስ ያገኛችኋል አሜን ተባርካችኋል ላከ እሷ አውቃለች ታቃለ እንዴ ማርታኮ ነው መጀመሪያ መጣው ካንሰር ተፈወዝኩ ከጥለ መጣ የወንድሜ ጉዳይ ጀ መጣው ደሞ አሁን የቤት ጉዳይ ሲመጣ እኔ ማቀ ቦታ አለ ብዬ እዚህ መጣው ያለች ነው እንግዲህ በሚታቂው ቦታ ላይ ጤናው ይመለስ ይሄ ጉዳይ ይሳካልሽ ሄጂ አልቆ ለምዛ እንገናኛለን ደስ ያለው ለጌታ ክብር ጭብጨባ አለታ Thank you.
إن دزيالي عند سؤال اللهم أربعة أربعة بلا يهونو سويت يكسوي نبرال إن دزيال كني على جساوس جباو يكذابير سو هواري أسرائيل إن دزيبلوس الليل نعلم كسو يمي كسو تبتنا والله لنعلم آمين بيجي وتعون إن دتنا جرو إن دافوك آل كساشو شيء تبتنو إني ودس رأيت مللسك آل سما شوني بلقيت أكبرام تو يمي كسو عند سو أدلم يمي كسو أسر أدلم يمي كسو آي أدلم كأربعة سو بلا يكسو نبر جساوس جبا إن دزياله إخبار سو كساشو شيء تبتنو آل آل سما شوني كساشش تبتنو آل يمي كسو تبتنو آل ورقاتر يمي تابق تبتنو آل تبتنو آل آلين إخبار سو هوار إسرائيل تبتنو آل آلين آمين بيه هفف بيه أرجع وتأوني آل إن دتنا جرو إن دافوك آل تبتنو لين إني ودسرا جبتاي تملي شالو إلان هاليلويا هلا تيجي كفرجلي كان دانس واتش زوري لي كسي بتنان بشتا يبتنان إداشو تغفلة إداشو تزرزة أكذب أزغرامي كده يا درك آمين እህታችን እንዲህ ያለች ነው ለሁለት አመት ሙሉ በዲስክ መንሸራተት ተሰቃይ ነበርና ሐኪም ቤት ሄጅ አለች 16000 ብር አሲዘሽ ፊዚዮቴራፒ የተከታተልሽ ካልሆነ በስተቀር መዳናትቺ ማሉኛለች ከዛ እኔ በኢየሱስም ብዬ ገስሽ ይወጥቼ ገስታውስ ገባሁኝ ገስታውስ ተጸልዮልኝ አለች ዲስክ መንሸራተቱ ቀጥ ብሎ ጠፋ ትላለች እህታችን ለጌታ ክብር እልልታ አምጡላት አባ ዲስክ መንሸራተት ምን እንደሆነ ነው ያቋሉ ማለት እኔ አሞኝ ያቃልና የውነት ቀላል ነገር አይደለም አናቅልለው እነት በጣም ከባድ በሽታ ነው መቀመጥ አልችልም ነበር መተኛት አንችልም ነበርና እነት በጣም ፈውሱ ስለመጣላት እነት እልልታ ጭብጨባ ብድግ ብላችሁ ለጌታ ክብር ሃሌሉያ አሁን ተፈውሽ ወቀም ሰላም ሆነዋል ቴራፒ ታይ ተብዬ የመጀመሪያ እንዳየኝ 16000 ብር ነው ያንቺ ከባድ ነው T1 እና T3 ምናምን ተንሸራቷል ከዚህ በኋላ መንቀሳቀሽ አትችም ለዛ 16000 ብር መስጠት አለብኝ ስለን ቄት አባቴ ነው ማመጣው እግዚአብሔር አለልኝ እኔ መዳኒቱን ስለማቅ ሄጀ ድራሹን አጠፋለሁ ስለው ጎብጠሽ ትመጫለሽ አለኝ በኢየሱስም አይሆንም ብዬ ትቼ መጣሁ እና ገስታውስ ጋባውኝና በመጀመሪያ ቃል መልእክት የመጣልኝ ለኔ ነበርና ሰማይ ባንቺ በኩል ክፍት ነው እንዴት ይሻላል ሲሉኝ ነበር አብሮኝ የገቡትና ገስታውስም ጋባው እንደገባው ተንበርከከ ወገብሽን አደል የሚያምሽ ሲሉኝ እሺ ብዬ ተንበርከከው ከዛን ቀን ጀምሮ ቀጥ አለ ሃሌሉያ እስቲ አሜን እሷ እንደምትለው በሽታው ከባድ ነበር በጣም መቀመጥ 5 ደቂቃ መቀመጥ አልችልም ወንደትሽ ነው ቆም አልችልም ብዙ መራመድ አልችልም ነበርና ትቼ ስወጣ ጎብጠሽ ትመጫለሽ አለ በኢየሱስም አንተ ያልከው በኔ ላይ አይሰራ መዳኒቱን ስለማቀጥ አረጋዋለሁ ብዬ ገስታውስ ገባው አሁን ተፈውሰሻል ተፈውሻለሁ ጌታ ክብሩ ይስፋ አምስት ደቂቃ መቀመጥ ከመልችለው በቸታ ጌታ እግዚአብሔር ፈወሰኝ አንድ አንዴ ለሶስት ይጸልይኩ አለቅሳለሁ ሲፈውስም ደሞ እደሰታለሁ ሰይጣን ግራ ይግባ አሜን አንኩሽ ያማነ የተኛው የሚያስጨንቃችሁ ነገር ዛሬ የጭንቃችሁ የበሽታችሁ ምንጭ ዛሬ ይፈወሳል አሜን በኢየሱስ ተፈወሳላችሁ ተባርከሻል
ወንድሜ ለሁለት አመት ሙሉ በኩላሊት በሽታ ይሰቃይ ነበር በሁለቱም በኩል አለ መተኛት አልችልም መቀመጥ አልችልም እና እግሬ በጣም ያብጥ ነበር አለ ከዛ ገስታውስ አገልግሎት እንዳለ ሰማውኝ አለ ወደዛ ሄድኩኝ ልክ ሐዋርያው ከጸለየልኝ በኋላ ከኩላሊት ነጻ ወጣውኝ አሁን እንደፈለኩ መቀመጥ መሄድ መተኛት እችላለሁ ብሏል ለእግዚአብሔር ክብር እልልታ ጭብጨባ እኛ አባት እንደዚህ ያሉ ነው እኔ ጥበቃ ነው የምሰራው ጥበቃ ላይ የምሰራው ጥበቃ ላይ የሰራው አንድ ቀን ለሌት ሌባ መጣና ከግቢ ሞተር አወጣ የመንግስት ማለት ነው ሞተር አወጣና ሞተር ያወጣ ያለ ማስተራ ተኩሼ ኦራንዶች ነበሩና እንትሩን ያዙት ሞተሩን ያዙትና ነገር ግን ይላልኝ ሲነግረኝ በጣም የገረመኝ ነገር ያ የተያዘው ሞተር እንደያዘ እንደነበረ ያኛው ግን እቤት ሳያመጣ ቤት እዛ መስሪያ ቤት ሳያመጣ ቤት አሳድሮ እዛ ነው ያሳደርኩት ሞተር ጠፍቷል ብሎ እሱን ከሰሰ ያልጠፋ ሞተር ከሰሰና ፍርድ ቤት ቀረበ በጣም ከባድ ነበርና ተጨንቄ ነበር ተጨንቄ ያለው እዚህ መጣው ጸለይክልኝ እንዲያልክ ከዚህ ጸቃ ጀምሮ ተፈርዶልሃል አልከኝ አሜን ብዬ ሄድኩኝ በሚገርም ሁኔታ ተፈርዶልኝ ከዛ ከስ አሁን ነጣ ወጥቼ ለመስጋና መጥቻለሁ ይላል ለጌታ ክብር ጭብጨባ አለታ ጉባኤ ድጋሚ አጨብጭባስ ለሱና ለጎረቤቱ ነው የሆነው ለሱ የሆነለት እዚ ፍለፊቱ እንደምታዩት አፖስትል እስራኤል ጉባኤ ውስጥ እዚ ቆሞ እየጸለየ ያለ እንደዚህ ብሎ ቃል ያወጣ ነበር የተበተነው የናንተ ቤተሰብ ይሰበሰባል አለኝ አለ አሜን ብዬ ሄድኩኝ ለብዙ ዘመናት አብረን ማንኖር ማንስማማ ቤተሰቦች አንድ ላይ ባለቤቴ ልጆቼን ይዤ መጥቻለሁ ይላል ለጌታ ክብር አምጡ ሁለተኛው ነገር ያለኝ ደግሞ ለጎረቤቱ ነው የሆነለትና እንደዚህ ነው የሆነለት ለጎረቤቱ የሆነለት ነገር ምንድነው አንድ የሱ ጎረቤት ልጁ ደቡብ አፍሪካ ለመሄድ ከዚህ ጉዞ ይጀምራል ከዚህ ጉዞ ይጀምርና መንገድ ላይ ይያዛል ደቡብ አፍሪካ ሳይደርስ መንገድ ላይ ተይዟል ወደዚህና እዚህ ብትመጣ አፖስትል እስራኤል ጋር ብትመጣ እሱ ቢጸልይልህ ልጅ እኮ ይመለሳል አልኩት አለ እሺ ብሎ ወደዚህ መጣ ወደው ገስታውስ ገባ ተጸለየለት ከተጸለየለት በኋላ ሳምንት ባልሞላ ጊዜ ውስጥ እዛ ያልደረሰው ልጅ ተመልሶ ወደ ቤቱ መጥቶ ለጌታ ክብር አምጡ እስኪ መጀመሪያ በመንገድ ታስሮ የነበረው ልጅ ተፈታ በሰላም ተመለሰ ይላል ለጌታ ክብር አምጡ ጓደኛዬ ገስታውስ ገባለሁ ሲለኝ እሺ በቃ ዛ ከገባህ አልኩት አለ የተጸለየበትን ዘይት ይዘህልኝና አልኩት አለ ልጄ በጣም ታፋው ላይ ከባድ ቁስል ነበረበት አለ እና ልክ የተጸለየበትን ዘይት ይዞልኝ መጣ ልክ ዘይቱን ሳረግበት በሁለተኛው ቀን ቁስሉ ተራገፈ ነው የሚለው ለጌታ ክብር እልልታ ጭብጨባ ኢየሱስ ጌታ ነው ደስ ያለው ሰው ለጌታ ክብር እልልታ ጭብጨባ አባዬ ወንድማችን እንደዚህ ይላል እኔ የሆነልኝ በአካል አግኝቼ አይደለም ቲቪ ላይ እየጸለየክ ነበር አዋጅ ያወጣ ነበር ከዛ በኋላ ከየትኛው በሽታ የትኛው በሽታ የሚያማቹ ሰዎች በእምነት ተቀበሉ ብለ እየጸለየክ ነበርና ቲቪ ላይ እየጫንኳለ ይይታል በጣም ከፍተኛ የሆነ ኩላሊት እንድቀየር ይይቷ ኩላሊት እንድቀየር ናይሮቢ ነው የምትኖረውና ኩላሊት እንድቀየር ተብሎ ነበር ከባድ ነበር በሽታውና
تيبي لا يجنشيني أمين بيتقبل كلنا أنا بأمنا دور كلات دويين دزه هواري وسنين لانسا أهون بتيبي لا يسأل لي يالو أنا أمين يالو أنتم أمين بي كذي بشتات تفوشان لشبيه لسوا دور كسم أمين عليك بأمنا تقبلك يا يك أي رتبالو كلال سايك أي تفوسا أهون بيوت زانو يالو تشويلا لقيتا كبرج متبالتا يهون اللت للجونو اتشي لجو دنگت ودك اتش دنگت ودك اتشنا بموتنا بيوت مكاكل يالج ودزي بوتا يزوات متو تشكمو ودزي يزوات متو تسأل للت ودعو بموتنا بيوت مكاكل ينبرچو لج بدق بلا تنساج سلام هون اتشي لان زينو ميلني إيه لجونو ناي تاممو سوونة تولا إباج واتا، هوسبيتال إيدنا أديسابا ريفرتز أفلت، إذا بهيد بالساعات لاي ريفر أرادك أن زي متنيا تعلبت متاي تعلبت إيه نجر كبارنو من الدونة متاي تعلبت تبالك، إذا جولاي أني جولاي نبرة ودقراهونة ملو سوونة تو ما بتجمرة، ود بالبيتون دزيالتشو ودك زيابر سو ودها واري إسرائيل بنيت إيه لجنس أيوت على لتشو. إشي بلو ودك ساوس متى تسأل ليلت كزاج كسف جمرو يا إباج يا بشيتا كلا ولايتنا سايلان ነው ገስታውስ ገባውኝና ልጄ በጣም በጆሮ ጆሮዋ ይመግላል አለች እና ሽታው አያስጠጋም አለች ልክ በጣም ተሰቃይቼ ሐኪም ቤት ሄድኩኝ አለች ስለዚህ ምናልባት ትልቅ ከሆነች ነው ልትድን የምትችለው እንጂ አይቻልም ብለዋሉኝ አለች ከዛም በጣም ተሰቃይቼ ገስታውስ ገባውኝ ልክ ገስታውስ ከገባውኝ በኋላ ተጸለየልኝ ሚመግለውም ቆመ ሚሸተውም ቆመ ልጄ ነጻ ወጣለች ትላለች ለጌታ ክብር እና ደግሞ ልስጥላለች ልጄ ልትመረቅ ትላንትና አሙስ ነው ተመረቀችውና ልትመረቅ ስትል ጠናት ተዋጋት በብዙ ነገር ተዋጋት ጭንቀት አመጣባት ፈተና እንዳትሰራ ትጨነቅ ነበር እማዬ ያለች ነበርና እዚህ ቤት መጣው ፎቶ ይዤ መጣው በፎቶ ላይ ገስታውስ ላይ ፎቶ ላይ ተጸለየልኝ ምንም አትሆንም በሰላም ትመረቃለች አልካት ይሄው አሙስ ለታ ድምቅ ብዬ አስመርቂያታለሁ ትላለች ለጌታ ክብር